እኔ የመጣሁት ያው የታወቀ ነው ለኢሬቻ ነው መጣሁት ኢሬቻ ባል ነው መጣሁት ኢሬቻ ማለት ደግሞ የገለቴን ፈና ይባላል በኛ በአፋኖ ሮሞ እሱ ማለት የምዝጋና ቀን ማለት ነው ግን የዘንድሮ ኢሬቻ ትንሽ ደስታውን ዝቅ ማረግ ያው የወቅቱ ጉዳይም ሆኖ የኢሬቻ ባል እና ከብር ነው የመጣ ነው የኢሬቻ ባል ማለት የኦሮሚያ መገለጫ ባሏ ነው ስለዚህ ባሉን እናጻባርክ ባላችንን እና ከብር የደስታችን የሰላማችን መገለጫ ስለሆነ ለባሉ ክብረ ባል መጥተናል ያው ይሄ የሆነበት ምክንያት ለራሳችን ለጤናችን ለሰላማችን ተብሎ ስለታሰበ ይሄንን ምክንያት በማድረግ ደግሞ ለታቀደላቸውና ለተፈቀደላቸው ሰዎች በሰላም መተው ጤናቸውን ተጠብቀው ኮቪድንም ያሰቡ እየተጠነቀቁ አክብረው እንዲገቡ መንግስት ባስተላለፈው መሰረት እኛም እንደዛልና ከብር መተናል Hey!